እርግጠኛ ነኝ ይህ ሰው ላይናችሁ አዲስ አይደለም በተለይም ከጎኑ ቆማ ከምትታየውና ከርሱ በአስር እጥፍ ክብደት እንደምትልቅ ከሚነገርላት ሚስቱ ጎን ሽጉጥ ብሎ ለተመለከተው ገጽታው ያሳብቅ እንጂ ልጇ መምሰሉ አይቀርምና ብዙዎችን ያጠያይቃል ብዙዎችንም ያስገርማል ይህ ያነጋጋሪው ሚሊዮነር ግራንድ ፒና የግዙፏ ሚስቱ ታሪክ ነው ግራንድ ፒ እውቁ የጊኒ አቀንቃኝ ተጽዕኖ ፈጣሪ በፖለቲካውም ዓለም እጁን ያስገባ አነጋጋሪ ተጽዕኖ ፈጣሪ የዓለማችን ሚሊዮነር ማንነት የዛሬው ዝግጅቴ የሚዳስሰው ይሆናል ይህንን ቻናሌን ሰብስክራይብ በማድረግ የደወል ምልክቷን በመጫን በየለቱ አነጋጋሪና አስገራሚ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁ ማድረግ ትችላላችሁ ወደ አነጋጋሪው ሚሊዮነር እንመለስ በጊኒ ውስጥ በበርካታ ሚሊዮኖች ከሚወደዱና ከሚሞገሱ በርካታ ተከታዮችም ካሏቸው ሙዚቀኞች መካከል ተጠቃሽ የሆነው ግራንድ ፒ ቤተሰቦቹ ያወጡለት መጠሪያ ስሙ ማለትም ሙሉ ስሙ ሙሳ ሳንዲያና ካባ ሲሆን ትውልዱም ሳንጉያና በተባለው የጊኒ ክፍል በአውሮፓውያኑ አቆጣጠር በኦክቶበር 11 1990 እንደነበር የታሪኩ መዝገብ ያስረዳናል ግራንድ ፒ ወይም በሙሉ ስሙ ሙሳ ሳንዲያና ካባ ሲወለድ ጀምሮ ከጅምሩም ከጤና እክል ጋር የተወለደ ሲሆን በሕክምናው አጠራር ፕሮጄሪያ የተባለ በሽታ ተጠቂ ነበር ይህ ፕሮጄሪያ የተባለው በሽታ ላሚን ኤ በሚባለው የሰውነት ውስጥ ባለው ፕሮቲን በሚያመርት ጂን መዛባት የሚከሰት ችግር ሲሆን ችግሩ ያለባቸው ሰዎች ገና ከተወለዱበት ጊዜ ጀምሮ እጅግ ፈጣን የሆነና ትክክለኛ የጊዜ ዑደትን ያልጠበቀ እድገትን ያሳያሉና ቶሎ ያረጁ ይመስላሉ ሳይንሱ እንደሚለን ከሆነ በዚህ በሽታ የተያዙ ሰዎች የእድሜያቸው ጣሪያ ብዙም እንደማይገፋና እስከ 20ዎቹ አጋማሽ ድረስ መኖር ቢቻላቸው ነው ሲል ቢያስረዳም እንደ ግራንድ ፒ ያሉ ግን በሽታው በውጫዊ አካላቸው ካስከተለው ችግር ውጪ በሰላም ሲኖሩ እየታዩ ይገኛሉ ግራንድ ፒ ልጅነቱን በሳንጉያና ኩዌንት በተባለች ከተማ ያሳለፈ ሲሆን ከጎን ሆነው የልጅነት እድገቱን ያረቁለት ሚስስ ኤንድ ሚስተር ካባ ሲባሉ በአካባቢው የሚጠሩት እናትና አባቱ ነበሩ ታዲያ ግራንድ ፒ እንዲህ ባለ ገጽታውን ቀይሮ ቁመቱም በአንድ ሜትር ከሰባት ሴንቲሜትር ብቻ ተገድቦ ሰውነቱንም አቀጭጮ ባለ የጤና እክል ቢፈተንም አነጋጋሪው ነገር ግን ብዙዎች ሙሉ ጤና ኖሯቸው ሊያገኙት ያልቻሉትን ነገር ሁሉ አግኝቶ በርካቶች የሚመኙትን አይነት ኑሮ መኖር መቻሉ ነበር የብዙዎችም አይን እንዲጣልበት ያደረገው እንደ አውሮፓውያኑ የዘመን ቀመር አቆጣጠር በኦገስት 2020 ግራንድ ፒ በአንዲት አይቮሪ ኮስታዊ ሞዴል ጣት ላይ የአግቢን ጥያቄ አቅርቦ ቀለበት ማድረጉ አነጋጋሪ ሆኖ ነበር ሞዴሏ ዩዶኪሲ ያኦ ትባላለች ባላት ለየት ያለ ተክለ ሰውነት ምክንያት አፍሪካዊቷ ኪም ካርዳሽያን የሚል ስም በማኅበራዊ ትስስር ገጾች ላይ የሚፈሱላት አድናቆቶች የበዙላት ሞዴሏ ፎቶዎቿን ደጋግማ በምትለጥፍባቸውና ከሚሊዮን በላይ ተከታይ ባፈራችባቸው እንደ ኢንስታግራም ያሉ የትስስር ገጾቿ ላይ በርካታ አድናቆቶች ቢፈሱላትም መጨረሻዋን ያደረገችው ግን አይቮሪ ኮስታውያን ፈጽሞ ባልጠበቁት ቦታ ነበር ከትንሹ አጭሩና የፊት ገጽታው ከእድሜው በላይ ባረጀው በግራንድ ፒ ልብ ውስጥ ነበረ የአግቢን ጥያቄ ፎቶ በማኅበራዊ ትስስር ገጾች መለቀቁን ተከትሎ በርካቶች እጅግ ነውር የሆኑ ጸያፍ ስድቦችን ጭምር አክለው በርካቶች ሲተቿት የቆዩ ቢሆንም የኋላ ኋላ ግን እውነት መሆኑን አስረግጣ ተናግራ ትዳሯ መስመሩን እህል ውሃይም እንግዲህ ግራንድ ፒ ነው እወቁት ስትል ይፋ አደረገች አንዴ ፍክት አንዴ ጥውልግ የሚለው ፍቅራቸውን ተከትሎ በርካቶች ይቺ ሁሉ ያላትና የተሻለውን ማግባት የምትችል ሴት የቀረበችው ለገንዘብ ነው ሲሉ ቢተቿትም እርሷ በበኩሏ ከገንዘቡ ጉዳይ እንደሌላትና ፍቅሩ እንደገዛት ስትመልስላቸውና አንዴ በጀርባዋ አንዴ በደረቷ ግራንድ ፒን እያንጠለጠለች ፎቶ በመነሳት ስታነጋግራቸው ቆይታለች ታዲያ ግራንድ ፒ ካለበት የጀርባ ችግሮች በአጠቃላይ ጥሶ በመውጣት እንዴት ስኬታማና ተወዳጅ የጊኒ አቀንቃይ ለመሆን በቃ ተብሎ መጠየቁም አይቀርም የግራንድ ፒ የእውቅናና የስኬት መንገድ አንድ ሲል የጀመረው ከርፉላ ካንቴ በተባለ ግራንድ ፒ እንዳራያ ይከተለው ከነበረው እውቅ ጊኒያዊ አቀንቃኝ ባዘጋጀው ኮናክሪ
ፒፕልስ ፓላስ በተሰኘ ስፍራ ላይ ለመጀመሪያ ጊዜ ባቀረበው ስራ የህዝብ አይንና ቀልብ ውስጥ የገባ ሲሆን በወቅቱ በካይሮ ለሚገኙት የጊኒ ሉካን ቡድን ድጋፉን ያሳየበት የስኬቱ ፈርቀዳጅ የሆነን ዝግጅት በመድረኩ ላይ አቀርቦ በህዝብ ልብ ውስጥ የገባው በአውሮፓውያኑ አቆጣጠር በ2019 ነበር። እንደ አዛያ ኪንግ አላስኮ በጊኒ ውስጥ ካሉ ዕውቅና ተወዳጅ አቀንቃኞች ጋርም በጋራ በመሆን ተወዳጅ የሆኑ ነጠላ ዜማዎችን እንዲሁም አይካዲ ናና የተሰኘ አልበምም ለህዝቡ አቅርቧል። በተለይም በመካከለኛው አፍሪካ በጣም ተወዳጅ ከሆኑለት ዜማዎች ውስጥም ግራንድ ፒ ባራና ላይፍ ሳሊ የሚሰኙት ሲገኙበት እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2019 ከሲዲኪ ዲአባት ጋር በጋራ ኢርሃፋማ የተሰኘ ዜማ በመቀጠልም እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2020 ደግሞ ከቦንሴና ጋር በጋራ አሞር ድሪም በሚል ሙዚቃው በርካታ ተከታዮችንና አድናቆቶችን አግኝቷል። በኦክቶበር 2 2022 የለቀቀው ኢንዲፔንደንስ የሚለው ሙዚቃውም በበኩሉ ስሙ የሚጠራበትና ጊኒያውያን እንዲወዱት ያደረገ ሙዚቃ ነበር። ግራንድ ፒ በርካታ ወዳጆችን ካፈራበት ከሙዚቃውም ሌላ በማህበራዊ ትስስር ገጾች ላይ ተጽዕኖ በመፍጠርና በፖለቲካውም ዓለም በሚያደርጋቸው እንቅስቃሴዎቹ ይታወቃል። ግራንድ ፒ በማህበራዊ ትስስር ገጾቹ ላይ በሚያሳያቸው ቅንጡ ህይወቶች ቢሊዮነር እንደሆነ የተለያዩ የመረጃ ምንጮች ፎቶን አስደግፈው ቢሊዮነር ነው ሲሉ ይደመጡ እንጂ እርሱ በበኩሉ እኔ ቢሊዮነር ላይ አልደረስኩም በማለት አስተባብሏል። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2021 በወጣ መረጃ የተጣራ ሀብቱ 10 ሚሊዮን ዶላር እንደሆነም ተናግሮ ነበር። ግራንድ ፒ በጊኒ ካለው ተወዳጅነት እንዲሁም ካለው ገጽታ ጋር አያይዘው ሀብቱንም ሲደምሩበት በዚህ ሁሉ ብዙዎች የፍቅር ግንኙነቱን እንዲጠራጠሩ አድርጓቸዋል ይላል ስለሱ የተጻፉ መጣጥፎች ባስነበቡት መሰረት። ግንኙነታቸው እንደ ማብሪያ ማጥፊያ አንዴ በየሄደበት ቦታ ሁሉ ከጎኑ ስትታይ በሌላ ጊዜ ደግሞ ድርግም እልም ብላ ስትጠፋ እየተፈራረቁ መቆየታቸው ይህች ሴት ከገንዘቡ እንጂ ከእርሱ ምንም የላትም ሲሉ ብዙዎች ለሱ እንዲጨነቁለት አድርጓል ይላል መጣጥፉ። ሆኖም ከ2020 የጀመረው የጥንዶቹ ግንኙነት ቆመ ሲሉት እየቀጠለ ቀጠለ ሲሉት እየቆመ እስካሁንም የጸና ሲሆን በዲሴምበር 8 2023 ግን ይቺ በርካቶች ለገንዘብ ስትል ነው የቀረበችው ሲሉ ጣታቸውን የቀሰሩባት ሚስቱ ጆይ ፕራይም በተባለ መጽሔት ላይ እንግዳ ሆና እንዲያውም ቁርጣችሁን ወቁት የኔ ፍቅር ንጹህና አንዳችም በጥቅም ላይ ያልተመሰረተ ነው እርሱ ግን በኔ የማይረጋና እዚህም እዚያም የሚል ወላዋይ ሴት የሚያበዛ ወንድ ነው ስትል ግራንድ ፒን መወንጀሏን ተከትሎ ዳግም የጥንዶቹ ጉዳይ በሰፊው መነጋገሪያ ሆኗል። እንደውም ይባስ ብላ በኢንስታግራም ገጿ ላይ ሌላ አነጋጋሪ ነገርን አጋርታ ነበር። በርካታ አድናቂዎቻቸውን ያስገረመው ነገር ታዲያ ፎቶ ሳይሆን ከፎቶ ስር የጻፈችው መልእክት ነበር። እጮኛዬ ግራንድ ፒ እንደ ሚስትህ ልታደርገኝ እንደምትፈልግ አውቃለሁ። ነገር ግን ሁልጊዜም ቢሆን ከአድናቂዎችህ ጋር ያልተገባ ነገር ስታደርግ አያለው። በዚህ አካሄድ ቤተሰቦቼ ይህንን ትዳር እንዳይቃወሙት እፈራለሁ። እንደምትወደኝ አውቃለሁ ይል ነበር መልእክቱ። ግራንድ ፒ ተወዳጅ የጊኒያውያን መነጋገሪያ ነው። አርቲስቶችም ፖለቲከኞችም ለሱ ትልቅ ክብር እንዳላቸው ይነገራል። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2021 ከካናዳ የሙዚቃ ቡድን ጋር የአከፋፋይነትን ስምምነት የተፈራረመ ሲሆን የተለያዩ ሀገራት አምባሳደሮችና የሀገር መሪዎችም ጊኒን ሲረግጡ እርሱን የማግኘት እድል የተመቻቸለት ሲሆን እንደውም የጊኒው ፕሬዚደንት ጊኒን የባህልና የቱሪዝም መዳረሻነትን እንዲያስተዋውቅ ለግራንድ ፒ የዲፕሎማቲክ ፓስፖርት እንዲሰጠውም አድርገዋል። ግራንድ ፒ ከአውሮፓውያኑ 2019 ጀምሮ ያቋቋመው የእርዳታ ድርጅት ሲኖረው እንደ እርሱ ላለ የጤና እክልና መሰል ችግሮች የተጠቁ ሰዎችም በተቋሙ ውስጥ ሲረዱ ወሰኑን ጊኒ ብቻ ሳይሆን ተደራሽነቱን ወደ ካሜሮን፣ ማሊ፣ አይቬሪ ኮስትም አስፋፍቷል። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2020 ግራንድ ፒ በፖለቲካው ዓለም በመሳተፍ ለፕሬዝደንትነት መወዳደር እንደሚፈልግ ይፋ ያደረገ ሲሆን የፖለቲካ ፓርቲ ምስረታውን እንቅስቃሴም ጀምሮ ነበር። በአሁኑ ሰዓት ታዲያ ከአይቮሪዋ ሞዴል እጮኛው ኢዩዶኪሲ ያኦ ጋር በማገናኘት ላይ ሳለ በደረሰበት የእግር ጉዳት በሕክምና ላይ እንደሚገኝ የተገለጸ ሲሆን ከትስስር ገጾቹ ላይ በዚሁ የጤና ችግር ምክንያት ጠፍቶ ይቆይ እንጂ ፖለቲካዊ ምርጫ ላይ ለመሳተፍ ቅድመ ዝግጅቱን ማገባደዱና እጮኛውም ሞዴል ኢዮዶክሲዮም ያው የምርጫውን ቅስቀሳ እያደረገችለት ነው ይላሉ መረጃዎች። ታዲያ
ይህ እውቅ ጊኒያዊ አቀንቃኝ ወደ ሀገራችን ኢትዮጵያን በመምጣት ታዲያ የኢትዮጵያ አየር መንገድን ጨምሮ የተለያዩ ትልልቅ ኩባንያዎችም ጉብኝት ሲያደርግ ታይቷል። በኢትዮጵያ የባህል ሙዚቃዎችም ሲጨፍርና ሲወዛወዝም ታይቷል። ጥሩ ጊዜ በኢትዮጵያ እንደነበረው ገልጾም በኢትዮጵያ የነበረውን የቀናት ጉብኝትም አጠናቆ እንደተመለሰ በማህበራዊ ትስስር ገጾቹ ላይ ጽፎ አንብበናል። ይኸውላችሁ እንግዲህ በማህበራዊ ሚዲያ ላይ አነጋጋሪ የሆነው ይሄው ጊኒያዊ ወጣት እንዲህ ያለ ሰው ነው።